በባህሪው አምላክ በመንግስቱ ሽረት በህልውናው ህልፈት የሌለበት የእግዚአብሔር ልጅ እግዚአብሔር የድንግል ልጅ አማኑኤል ረዴቱን አብዝቶ በረከቱን ሰጥቶ ድንግልን እናት አድርጎ የሸለመንን ልዑል ቅዱስ የሆነውን ፈጣሪያችንን በማመስገን ፕሮግራሜን እጀምራለሁ። ውድ የዚህ መንፈሳዊ ቲዩብ ተከታታዮች ከርሱ እንደተመለከታችሁት ይህ ፕሮግራም ትዳርና ተራክቦን የሚመለከት ስለሆነ ርዕሱ በተባታይ ጾታ የተጻፈ ቢሆንም ምክረ ሐሳቡ ሴቶችንም የሚረዳ በመሆኑ እንድትከታተሉት በአክብሮት እጠይቃለሁ። ከትዳር አጋሮ ወይም ሚስቶ ጋር ግንኙነት ለማድረግ ሲሉ ብልቶት ዝግጁ አይሆንልዎትም? ነገር ግን በሌላ ጊዜ ሌላ ሴት ሲያዩም ሆነ ሲያስቡ ከሚስቶት ጋር የሚያስቸግሩት የዝግጁነት ማጣት ችግር ፈጽሞ ከርሶ ይርቃል? እንግዲያውስ ይህን ፕሮግራም እስከ መጨረሻው ከተከታተሉ ከችግሩ ጀርባ እንደ ጥላ ያለውን አካል እነግሮታለሁ፣ መፍትሄም እንደሚያገኙበት እምነቴ ነው። ይህ ችግር የሌለባቸው እህት ወንድሞቼ አንድ ቀን በእናንተ ላይ ሊፈጠር አለያም ችግሩ ያጋጠመውን ሰው ሊረዱበት ስለሚያስችሎት እስከ መጨረሻው እንድትከታተሉኝ በድጋሚ በአክብሮት እጠይቃለሁ። በራስ መተማመንን የሚንዱ፣ ሕሊናን የሚያዝሉ፣ ልብን የሚያደሙ ብዙ የዕለት ተዕለት ገጠመኞች አሉ። ነገር ግን አንሶላ ውስጥ ሆና ንጹህ የሆነውን ግንኙነት ለመፈጸም ዝግጁ የሆነች ሚስትን ሐሳቧን መፈጸም ፍላጎቷን መከወን ሲሳነ የሚሰማህን ያህል ስሜት አንዳቸውም አይፈጥሩብህም። የምር ያናድድሃል። የገዛ ሚስትህን ማፈር ትጀምራለህ። በዚህም አጋንንት ሰራሽ ችግር የተነሳ ብዙ የትዳር መናጋቶች ይደርሱብሃል። ስጋዊ የሆኑ መፍትሄዎችን ፍለጋ ከልብ ጓደኛ ትጀምርና እስከ መድኃኒተኛ ድረስ ትኳትናለህ። ከሁለት ደብል ጅን እስከ ተበጠሱ ቅጠሎችና የተቆረጡ ስሮች ድረስ ትጠቀማለህ። ውሃ ቢወቅጡት እንቦጭ ሆኖብህ ከችግር ጋር ውለት አድራለህ። ኑሯችን ስራችንና ሐሳባችን ፍጹም ዓለማዊ ስለሆነ በስጋዊ ተራክቦ የተነሳ የሞቀት ዳራችንን እንበትናለን። ጋብቻ ከሰባቱ ምስጢራተ ቤተ ክርስቲያን አንዱ እንደመሆኑ መጠን እንደማናቸውም ምስጢራት ሁሉ የራሱ የሆነ ዓላማ አለው። ዋና ዋና ዓላማዎቹ ሶስት ሲሆኑ እነሱም ከባህሪ ፍትወት ለመጠበቅ፣ ለመረዳዳትና የሰው ዘር በምድር ላይ እንዲበዛ ነው። እንግዲህ ከክርስቲያናዊ የትዳር ዓላማዎች ለመረዳት እንደሞከርነው ትዳር ከባህሪ ፍትወት ለመጠበቅ ነው እንጂ በባህሪ ፍትወት ለመኖር አይደለም የሚመሰረተው። ስለዚህ በአልጋ ላይ አለመስማማት ትዳር አፍራሽ ምክንያት ሊሆን አይችልም። ይህን ስል በተራክቦ አለመጣጣምን እንደ ቀላል ችግር መመልከቴ ሳይሆን ትዳርን የሚያህል ትልቅ ምስጢር የማፍረስ አቅም የለውም ማለቴ ነው። ትዳርን ባርኮና አክብሮ አዳምንና ሔዋንን ያስተሳሰራቸው እራሱ እግዚአብሔር ነው። ታዲያ ዓላማው ተራክቦ ቢሆን ኖሮ አባታችን አዳምና እናታችን ሔዋን ተራክቦን እዛው ገነት ውስጥ ይጀምሩት ነበር። ይህ ግን አልሆነም። መጽሐፍ እንደሚለው ሰው ግን ክብር ሆኖ ሳለ አያውቅም እንደሚጠፋ እንስሶች መሰለ ተብሎ እንደተጻፈ ሰውም ዘሩን ልተካበት እንጂ የቀን ቅዠቱ አድርጎ ዕለት ዕለት በምንዝር ቅንዝር እየናወዘ
እንዲኖር አልነበረም ቅዱሱ ግብረ ሥጋ ግንኙነት የተፈጠረው። ዘርን ለመተካትም ይሁን ከባህሪ ፍትወት ለመጠበቅ ለሚደረግ የግብረ ሥጋ ግንኙነት የወንድየው ሚና እንደሚታወቀው ከፍ ያለ ነው። ታዲያ አንዳንድ ወንዶች ሚስቶቻቸው ጋር ሲጠጉ ለፍስፍስ የሚያደርጋቸው ምንድን ነው? አስተውሉ። በሽታ ነው እንዳንል ሚስት ጋር ብቻ ሲደርሱ የሚያልፈሰፍስ ባልሆነ ነበር። ይልቅስ የትኛዋም ሴት ጋር ስንቀርብ ይኸው ችግር መከሰት ነበረበት። እሺ፣ በሽታ ካልሆነ ምንድን ነው? አእምሯችንን ስላሳመን ይሁን? ይህ ሐሳብ ላይ እናተኩር እስቲ። ሐሳቡ ላይ እንድናተኩር የፈለግኩበት ምክንያት ጥቂት እጅ ሐሳቡ እውነትነት ስላለው ነው። አእምሯችንን ስላሳመንን ሳይሆን አእምሯችንን ስላሳመነብን ነው። ልብ አድርጉ፣ ስላሳመነብን ነው ያልኩት። ማን ነው ታዲያ አእምሯችንን የሚያሳምንብን? አዎ፣ ስውሮቹና ደበኞቹ አጋንንትና ሰይጣን ናቸው። በሰይጣን እንዳንታለል የእርሱን ሐሳብ አንስተውም ብሎ ያስተማረን ብርሃን ዓለም ቅዱስ ጳውሎስ ሰይጣን በሰው ልጅ ሕሊና ውስጥ ሐሳብ የመዝራት ችሎታ እንዳለው እንድንገነዘብ ፈልጎ ነው። ስንቶቻችንን ስንሰራ ስንተኛ በእያንዳንዱ እንቅስቃሴያችን በምናስበው ሐሳብ ውስጥ አብሮን ተካፋይ የሆነ ሌላ አካል መኖሩን የምናውቀው? ወደድንም ጠላንም በዓለም ስንኖር በየሰዓቱ የሚጎበኙን ስውርና አደገኛ ጠላቶች አሉብን። ይህ አይደለም ደግሞ የሚገርመው፣ በሰውነታችን ውስጥ ቁጭ ብለው ከምንውልበት የሚውሉም መኖራቸው ነው። ወዳጄ፣ አንተ በአጥር ስለተለየኸው ክፉ ጎረቤት ስትጨነቅ ታድራለህ። ነፍስህን ወደ ሲኦል ካላወረደች እረፍት የሌላት አይነ ጥላ ግን አብራክ ተኝታለች። ዳረጎት ስለምትሰፍርለት ሰው በምን ይሆን የምገላገለው እያልክ ታወጣለህ ታወርዳለህ። ነገር ግን ሀብት ንብረትህን ስለሚሰልብ የሰላቢ መንፈስ አታውቅም። አየህ፣ ለዚህ ነው አእምሮህን የሚያሳምንብህ ድብቅ ኃይል አለ የምልህ። አሁን በጉጉት ወደምትጠብቁት መፍትሄ ልግባ። ከችግራችን ለመላቀቅ የመጀመሪያውና ሁነኛው ጉዳይ ችግሩ አጋንንት ሰራሽ መሆኑን ማመን ነው። ይህን እንዳናምንና እንዳንረዳ የሚያደርገን ደግሞ ራሱ ነው። ስለዚህ እሱ መሆኑን መለየትና መንቃት ይኖርብናል። ጠላቶቻችን በብዙ መንገዶች የሚያጠቁን ቢሆኑም እንደየጥቃታቸው መለያየት ጥቃት አድራሾቹ በስምና ባህሪ ይለያያሉ። ከትዳር አጋራችን ጋር ብቻ ለይቶ የሚያጠቃ ስንፈተ ወሲብ አምጪ ናቸው ተብለው የሚታመኑት ሶስት አይነት መናፍስት ናቸው። እነሱም አንደኛ፣ ከሰው የሚላክብን መተት፣ ሁለተኛ፣ ከቤተሰብ ከእናት ወይ ከአባት አብሮ የሚወለድ ዛር፣ ሶስተኛ፣ አግብቼዋለሁ ብሎ የሚያስብ አይነጥላ ናቸው። እነዚህን በጥቂቱ በዝርዝር ለማስረዳት ልሞክር። በሰው የሚላክብን መተት፣ እኚህ በሰው ተጎትተው ሰውየው ለፈለገው ዓላማ ወደ ሌላ ሰው የሚላኩ መናፍስት ናቸው። የመተት አይነት እና ዝርዝር በጣም ሰፊ ስለሆነ ለዛሬ ከትዳር አጋራችን ጋር ግብረ ሥጋ ግንኙነት ስለሚከለክለው ወገን እናወራል። ሌላውን በሌላ ጊዜ እመለስበታለሁ። እንደነገርኳችሁ መተት የተሰኘው የጠላት ወገን በሰው ለሰው የሚደረግ ወይም ሰውን አጋንንትን ተጠቅሞ ማጥቃት ነው። ታዲያ ይህን ስንፈተ ወሲብ የሚያስከትል መንፈስ ማን ሊልክብን ይችላል? እንደ ምሳሌ
ባልን እንውሰድና እንነሳ። የቀድሞ የፍቅር ጓደኛው ትዳሩን ሊያፈርስ የሚፈልግ ጓደኛ ጎረቤትና አልፎ አልፎ ትዳሩን ያልደገፉ እህት ወንድሞቹ መተቱን ሊያደርጉበት ይችላሉ። በቃ ከዚህ በኋላ ሲሰቃዩ መኖር ነው። ከቤተሰብ ከእናት ወይም ከአባት አብሮ የሚወለድ ዛር። ይህ ወገን ከጥንት ጀምሮ በእናት ወይም በአባት ወገን ሲመለክና እንደ ጠባቂ መልአክ ሲታይ የኖረ ዛር የሚባል የአጋንንት አይነት ነው። ዛር ታዲያ ከሚወለዱ ልጆች ጋር ከማህፀን ጀምሮ የመዋሃድ ልዩ ጠባይ ያለው ስውርና ውስብስብ ችግርን የሚፈጥርብን እርኩስ መንፈስ ነው። ይህም የማጥቃት ችሎታው ከሚስት ጋር ብቻ ለሚያጋጥም ስንፈተ ወሲብ ሁነኛ ተጠያቂ ያደርገዋል። አግብቼዋለሁ ብሎ የሚያስብ አይነጥላ። ገርጋሪው በሚባል የቅጽል ስሙ በአባቶች ዘንድ የሚታወቀው አይነጥላ እንደሱ የሰው ልጆችን ሕይወት አዘቅት ውስጥ የከተተ አጥፊ መንፈስ የለም። በተደራሽነቱ ከዓለም ጫፍ እስከ ጫፍ ያዳረሰ፣ በአጥቂነቱ ከራስ ጸጉር እስከ እግር ጥፍር የሚያጠቃ የሰው ልጆች ብርቱ ጠላት ዋናው የስንፈተ ወሲብ አምጪ እንደሆነ ይታወቃል። እነዚህ ከላይ በጥቂቱ የዘረዘርኩላችሁ የመናፍስት አይነቶች ናቸው እንግዲህ የተራክቦ አለመጣጣም የሚያስከትሉት። ምንም እንኳ የአጋንንት ዝርያዎች ልዩ ልዩ ቢሆኑም እኛ ግን የምንዋጋቸው በአንድ መንገድ ነው። መጽሐፍ ቅዱስ እንዲህ ይላል፣ ኤፌሶን 6:11 የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁ በእውነት ታጥቃችሁ የጽድቁንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። ሁሉም ላይ ጨምራችሁ ለሚንበለበሉት የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም እግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘውትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ከተለያዩ የመጽሐፍ ቅዱስ ክፍሎች መረዳት እንደምንችለው በቅድስና ሕይወት ከኃጢአት ርቀን ጠላታችንን መዋጋት እንዳለብን ነው። ለመሆኑ እንዴትና በምን መንገድ እንዋጋው? በሚቀጥለው ቪዲዮ ይዤ ስለምመጣ ዩቲዩብ ቻናሌን ሰብስክራይብ አድርገው ይጠብቁኝ።